እሺ የፈናበሻ የትምህርት ቻናል ቤተሰቦች ዛሬ ደግሞ ከኔ ጋር እንዴት አድርገን አንድ የተሰጠን ፈንክሽን ዋን ቱ ዋን እንደሆነ ማረጋገጥ እንደምንችል አብረን ማየት እንችላለን። ይሄን የምናየው ግራፍ አይተን እንዴት ማረጋገጥ እንደምንችል ነው። ካስታውሳችሁ ከሆነ ከዚህ በፊት በለቀኩት ቪዲዮ ዋን ቱ ዋን ፈንክሽን ምን እንደሆነ በደንብ አስረድቻለሁ። ተመልሳችሁ እሱ ማየት ትችላላችሁ። ግን ለአሁን ቪዲዮ ትንሽ ነካ አድርግላችሁ። ዋን ቱ ዋን ፈንክሽን ማለት ፎር ኤኒ ዋይ ቫልዩ at most one x value ያለው ነው። ስለዚህ one to one ይሆናሉ ማለት ነው። ምንም በኤክስም በዋይም ተደጋግሞ የሚጻፉ ቁጥሮች ነው ማለት ለእያንዳንዱ ዋይ ውስጥ ላለ ቫልዩ ቢበዛ አንድ ነው። አንድ ኤክስ ቫልዩ ነው ያለው። ስለዚህ ኤክስ ቫልዩ መድገም የማይቻልበት ፈንክሽን ነው ማለት ነው ዋን ቱ ዋን ፈንክሽን። ይሄን ደግሞ በግራፍ ላይ ተመስርተን እንዴት ማረጋገጥ እንችላለን የሚለውን ዛሬ እናያለን። ይሄው ዛሬ ርዕሱ እንደምትረዱት ሆሪዞንታል ላይን ቴስት ይላል። ሆሪዞንታል ላይን ቴስት ተጠቅመን ነው አንድ ግራፍ ዋን ቱ ዋን መሆኑን አለመሆኑን እናረጋግጠው ማለት ነው በዚህ ቪዲዮ። ከዚህ በኋላም የሆነ ቪዲዮ አብረን እናያለን ስለ ኢንቨርስ ፈንክሽን። ኢንቨርስ ለመስራት ግዴታ ፈንክሽኑ ዋን ቱ ዋን መሆን አለበት። ስለዚህ በዚህ ቪዲዮ ስንሰራ does this function have inverse function ሊኖረው ይችላል ብለን እናያለን ግራፍ ላይ አይተን ማለት ነው። ሆሪዞንታል ላይን ቴስትም ለዚህ አንድ መሳሪያ አድርገን እንጠቀመዋለን። እሺ አሁን ወደ ምሳሌዎቹ ኤግዛምፕል ስጣችሁና በሱ ኤግዛምፕል እየሰራ እንሄዳለን። እሺ መጀመሪያ ከቀላሉ እንጀምርና አንድ ሊኒየር ፈንክሽን እንውሰድ። አሁን እዚህ ላይ ነው ይሄው አንድ ሊኒየር ፈንክሽን ነው። ይሄኛው ሊኒየር ፈንክሽኑን f of x ብለን እንውሰደው። ይሄኛው ፈንክሽን ኢንቨርስ አለው ወይ ማለት ዋን ቱ ዋን ነው ወይ ማለት ነው። በሌላ አባባል ኢንቨርስ አለው ወይ ስንል መጀመሪያ ሄደን የምናረጋግጠው ዋን ቱ ዋን መሆኑን ነው። ይሄን ለማረጋገጥ ደግሞ ምን ተጠቀመው እዚህ ጋር እንዳልኳችሁ ምንድነው ሆሪዞንታል ላይን ቴስት። ሆሪዞንታል ላይን ቴስት ማለት እናሰምራለን። ሆሪዞንታል መስመር ስናሰምር በግራፉ ላይ ግራፉን ከአንዴ በላይ የሚነካው ከሆነ ሆሪዞንታል ላይን ቴስትን ወድቋል ወይም ደግሞ ዋን ቱ ዋን ሊሆን አይችልም ማለት ነው። ግን ግራፉ ተስሏል ይሄውና አለ ላይን ሲሰመርበት በላዩ ላይ የሚያልፍ አንዴ ብቻ የሚነካው ከሆነ ዋን ቱ ዋን ፈንክሽን ነው ማለት ነው። እንደዚህ ያለ ሌሎችንም ኤግዛምፕል እንሰራለን። አሁን ደግሞ እዚህ ጋር ሌላ ኤግዛምፕል እንመልከት። ነው some parabolic ወይ ደግሞ ይሄ ኳድራቲክ ኢኩዌሽን ላይ ያሉትን ግራፎችን እንደዚህ አይነት ግራፍ። እሺ ይሄን ብንመለከት ያው እዚህ ጋር እንደምናዩት ይሄ አንዱ ግራፍ ነው እና ይሄ አሁን ዋን ቱ ዋን እንደሆነ ለማረጋገጥ ምን ተጠቀመው ምንድነው ብያችኋለሁ ሆሪዞንታል ላይን ቴስት። ሆሪዞንታል ላይን ቴስት ማለት እናስምርበት። ባይ ዘ ዌይ ይሄ ሆሪዞንታል ላይኑ የቱ ጋር መስመር ይችላል? እዚህ ጋር መስመር ትችላላችሁ፣ እዚህ ጋር መስመር ትችላላችሁ፣ የፈለጋችሁት ቦታ ይችላል። ግን ይሄው አንድ እዚህ ጋር ነክቶታል፣ ሁለት እዚህ ጋር ነክቶታል፣ እዚህ ጋር ቢሆን አንድ እዚህ ጋር ነክቶታል፣ ሁለተኛው እዚህ ጋር ነክቶታል፣ አንድ እዚህ ጋር ነክቶታል፣ ሁለት እዚህ ጋር ነክቶታል። ስለዚህ ከአንድ በላይ ከነካ ሆሪዞንታል ላይን ቴስትን ውድቅ ሆኗል። ስለዚህ it doesn't have an inverse function ማለት እንችላለን። ዋን ቱ ዋን ካልሆነ ፈንክሽን ኢንቨርስ የለውም። ኢንቨርስ እንስራለት ብንል ማለት አሁን ለምሳሌ ይሄ g of x ብንለው የዚህን g of x ኢንቨርስ እንስራ ብንል ኔጌቲቭ 1 ፈንክሽኑ እንዴት ይሆናል ማለት ነው? እንደዚህ ያለ ያው ቁጥሩን እያየው አይደለም ግን እንደዚህ ነው የሚሆነው ግራፉ እንደዚህ ይሆናል። ስለዚህ ይሄ ራሱ ስታዩት ራሱ ቨርቲካል ላይን ቴስት የሚባል ፈንክሽን እንደሆነ ምን አረጋግጥበት እስተዋል ይሁንና እኔ ቨርቲካል ላይን ቴስት የሚባል አለ። ቨርቲካል ላይን ቴስት ለምን እንደሚያገለግለው አንድ የተሰጠ ፈንክሽን መሆኑን አለመሆኑን ለማረጋገጥ ፈንክሽን ተብሎ የተሰጠንን ፈንክሽን እንደሆነ ለማረጋገጥ ቨርቲካል ላይን ቴስት እንጠቀማለን። ያው እዚህ ጋር እንደምታዩት ኢንቨርስ ፈንክሽን ነው የሆነ አንድ የተሰጠን ፈንክሽን ኢንቨርስ የለውም ማለት ኦን ቱ ዋን አልሆነም ማለት ነው። ኢንቨርሱን ግን ብንሰራው ይሰራል እኮ ግን ፈንክሽን አይሆንም። ስለዚህ ውድቅ ይሆናል ማለት ነው። እዚህ ላይ ሌላም ኤግዛምፕል አሁን አንድ እንመልከት። ኦኬ አሁን ደግሞ ሌላ ኤግዛምፕል እንመልከት።
እዚች ላይ እንደዚህ አይነት ፈንክሽን ሊኖረን ይችላል። እሺ እና ደግሞ አንዳንዴ ሌላም ነው ቆይ እንደዚህ አይነት ግራፍ ማለት አንዳንዴ እና እነዚህ አሁን ለማድረግ ያው ቀጥታ ነው እንዳሳየዋችሁ ነው። ሆሪዞንታል ላይን ቴስት ተብለናል። እንዲህ ማስመር ነው። ያኛውን h of x ብትሉት g of x ብትሉት ችግር የለም። በቃ ይሄኛው ሆሪዞንታል ላይን ቴስት ሲያልፍ ከአንድ በላይ አልነኩም። ስለዚህ ምንድነው 1 to 1 ነው። ስለዚህ ኢንቨርሱን ላገኝለት እንችላለን ማለት ነው። ይሄ ደግሞ አንድ እዚህ ጋር ተነክቷል፣ ሁለት እዚህ ጋር ተነካክቷል። ስለዚህ ሆሪዞንታል ላይን ቴስትን ፓስ ማድረግ አልቻለም። ስለዚህ 1 to 1 ሊሆን አይችልም ማለት ነው። ስለዚህ ኢንቨርሱ ራሱ ልንስራለት ብንል ልናገኝለት አንችልም ማለት ነው። ስለዚህ 1 to 1 ፈንክሽንን በዚህ መልኩ ማረጋገጥ እንችላለን። አንድ የመጨረሻ ኤግዛምፕል ልስራላችሁና ይበቃናል። ምክንያቱም ከዚህ ውጪ ሌላ ሊያጋጥመን ስለማይችል እንዲህ ይኖራል እና ደግሞ ግራፉ just like እንደዚህ አይነት ነገር ቢሆን እሺ። ይሄ ደግሞ ሆሪዞንታል ላይን እናስምርበት። እንደውም ይሄ ስንቴ ነው? 1 2 3 ከአንድ በላይ ነው መንካት የሌለበት። ስለዚህ አንዴ ብቻ ከሆነ እንደ ሊኒየር ፈንክሽን አንዴ ብቻ ከሆነ ችግር የለም። ወይም ደግሞ እንደዚህ አይነት ፈንክሽኖች ችግር የለም። ከአንዴ በላይ ካልነካቸው 1 to 1 ናቸው። ሆሪዞንታል ላይኑ ግን ከአንዴ በላይ 2 3 4 ቦታ ሚነካቸው ከሆነ ሆሪዞንታል ላይኑ ጋር ከሆሪዞንታል ላይኑ ጋር ከሁለቴ ሶስቴ ከአራቴ ምናምን የሚቋረጥ ከሆነ ምን አይደለም ማለት 1 to 1 አይደለም። ስለዚህ እንዳጠቃላይ ጠቅለል ስናደርገው አንድ ፈንክሽን 1 to 1 ለመሆን ግዴታ ሆሪዞንታል ላይን ቴስት ማለፍ አለበት። ሆሪዞንታል ላይን ቴስት ማለፍ አለበት ማለት ከአንዴ በላይ ፖይንቱን ሊቆርጠው አይቻልም ማለት ነው። 1 to 1 ከሆነ ደግሞ ኢንቨርስ አለው ማለት ነው። እሺ ለዛሬ የነበረን ቪዲዮ ይሄ ነበረ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰብስክራይብ ማድረጋችሁ እንዳትረሱ። ለጓደኞቻችሁ አሳዩዋቸው፣ ይጠቀሙበት። እሺ አመሰግናለሁ።